አጥቋቸው ነው ያልኩት። ምን ባልወለድኩ ነው ያልኩት። እንደዚህ የሚጨንቀኝ አይመስለኝም። ምን እንጃ፣ ህመሙ ከባድ ነው። ሁሉም ሰው ማወቅ አለበት። ነገ እኔ ላይ ደርሶ ቢሆንስ? እንዴ አንድ አካባቢ ውስጥ 7 ልጅ በአንድ ሰው፣ ለዚያውም በ19 ዓመት ልጅ። ስለዚህ ማሰብ ያለብን ያ ልጅስ ምን ሆኖ ነው? የነዚህ 7 ልጆችስ እጣ? አክቹሊ 9 ናቸው። ሁለቱ የት እንደገቡ አይታወቁም። መድኃኒት እንኳን ይዋጡ ነበሩ፣ ተቋርጧል መድኃኒቱ። ምክንያቱም ከባድ ነው። ወተት ያስፈልጋል፣ እንቁላል ያስፈልጋል። ጉበታቸው እየታየ ነው፣ እየታመሙ ነው። አዲስ አበባ ከንቲባ በተለየ ሁኔታ እሱን ነው መጠየቅ የምፈልገው። ኢንጂነር ታከለውማ እዚህ ሊያያቸው ሊጎበኛቸው ይገባል እነዚህን ሰዎች። ምን የማወራው የምናገረውም የለም። እኔ ወቁልኝ የምበላው የምጠጣው ስጡኝ አይደለም። በእኛ ይብቃ፣ እስቲ በእኛ ይብቃ ነው። የእሷ ልጅ የአማኔል መድኃኒት ነው የሚወስደው፣ የአማኔል ክኒን ነው የተዘዘለት። እንዲሆኑ ተበታትነው ይደጉ፣ ተለያይተው ይደጉ፣ አብረው መሆን የለባቸውም። ያው እንግዲህ ቤታቸው እዚህ ነው፣ ይሄ ነው ቤታቸው። ስለዚህ ድጋፍ ያስፈልጋቸዋል። ቁ ነገር ምንድን ነው? ሰዎች መቼም ሲነካን ነው ምንም ነገር መሆን የሚችለው። እንግዲህ ከተማችን ላይ በአንድም በሌላም መልኩ በርካታ በጎ ሰዎች ቢኖሩም በዚህ አይነት መልኩ ደግሞ እንደዚህ ጸያፍ ነገር የሚያደርጉ በርካታ ግለሰቦች አሉ። እነዚህ እናቶች ልጆቻቸው መጠቃታቸው ወይም መደፈራቸው ሳይንስ ደግሞ ገና ልጆቻቸው ትምህርት እንዳያገኙ ከማህበራዊት እንዲገደሉ ጫና፣ ድብደባ፣ ማስፈራሪያ፣ ዛቻ፣ የተለያዩ ነገሮች እየደረሱባቸው ናቸው ያሉት። ሰላም ውድ የሰብለ ወንጌል ዩቲዩብ ተከታታዮች እንዴት ናችሁ? የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰሞኑን ስለ ኢትዮጵያ ዝም አንልም በሚል የአርቲስቶች መረባረብ በሀገራችን ላይ ባለው ችግር የግብረ ሰዶሚያና ሌዝቢያውያን የሚባሉ በሃይማኖትም ይሁን እንዲሁም በአካባቢ በህገ መንግስቱ የማይፈቀድ ድርጊት በሀገራችን በመከሰቱ በጣም ያስጠላል። በጣም የሚደብር ነገር ነው። ከሰው አይምሮ ከሰው አስተሳሰብ የወጣ ነገር በህፃናት ነገ ብዙ ደረጃ የሚደርሱ ህፃናት ዶክተር፣ የተለያየ ጠቅላይ ሚኒስትር ሊሆኑ ይችላሉ። ትልቅ አርያ ያላቸው እናትና አባታቸውን ይጦራሉ ብለው የሚያስቧቸው ተስፋ የሚያደርጓቸው በዚህ አይነት ችግር በመፈጠሩ እንደዚህ ህይወታቸው ወይም ደግሞ አይምሯቸው ላይ የተለያየ የበታችነት ስሜት እንዲሰማቸው በማድረግ የሚሰሩ ጥቂት የሆኑ በግብረ ሰዶሚያውያን የተጠቁ ልጆች አሉ እና እነዚህን ልጆች በማየት ሂደው እንዲሁም ደግሞ ወደ ሚዲያ በማስተላለፍ የሰሩ አርቲስቶች እውነት ክብር ምስጋና ይገባችኋል። እንደናንተ አይነት አርቲስቶችን ያብዛልን ነው የምለው። ሌሎችም እነሱም በመተባበር በውጭም በሀገር ውስጥም ከአዋቂ እስከ ልጅ ድረስ ይህንን የግብረ ሰዶሚያውያንን ፎቶ አይቶ የተጠቁ ልጆችን ስለ ኢትዮጵያ ዝም አንልም የሚል የኢትዮ ኢንፎ ያስተላለፈውን ቪዲዮ አይቶ ያላለቀሰ ያላዘነ ከልጅ እስከ አዋቂ ድረስ ያላለቀሰ ያላዘነ የለም። በጣም ልብ የሚነካ ነገር ነው። ነገ በኔ የሚባል ነገር አለ። ነገ ያ ነገር በኔ ቢደርስስ እኔ እንዴት አድርጌ ነው መቋቋም የምችለው የሚለውን ነገር በጣም የሚያሳዝን ዛሬ ነገ ከጎረቤቴ ከደረሰ ዛሬ እኔ ላይ የማይደርስበት አጋጣሚ ምንም ምክንያት የለውም። ስለዚህ እንደዚህ አይነት ችግር ሲፈጠር አብረን ተባብረን ተጋግዘን በፍቅር በሰላም አብረን በመስራታችን እኔ ከልቤ ነው ደስ ያለኝ። ያ እንባቸው ታብሶ ደግሞ አርቲስቶችም እንደዛ የሚያለቅሱበት ጊዜ አልፎ አሁን ላይ በደስታ መናገራቸው ፍሬ ላይ መድረሳቸው በአጭር ጊዜ ውስጥ ብዙ ነገር በመስራታቸው በጣም ደስተኛ ነኝ።
እንደናንተ አይነት አርቲስቶችን ያብዛልን ታማኞችን ያብዛልን ነው የምለው ከልብ ነው የማመሰግናችሁ አርቲስት ይገረም ደጀኔ ሄለን በድሉ ጸገነት አበበ እንዲሁም ደግሞ ሾይት ከበደ ሌሎችም በስም የማላቃችሁ ክበሩልን እንግዲህ ሰው የሚያገኘው ከሰው አይደለም መጠበቅ ያለበት ጥቅምን ከፈጣሪ ነው እንደዚህ አይነት ነገር ደግሞ ላይምሮ የሚከብድ ነገር ነው ማንንም ሰው ውጭም ያለ ነው አገር ውስጥም ያለው በፍጹም በሃይማኖትም የማይፈቀድም በሀገራችንም ሊሆን የማይችል ነገር ነው የተፈጠረውና ማንንም አይቀበለውም ግብረ ሰዶሚያውያን ሴት ከሴት ወንድ ከወንድ የሚባል ነገር ከባህላችን ያለፈ ነገር ማንንም 100% የሚቀበል ስለሌለ አሁንም ወደፊትም አይዟችሁ በርቱ እንላለን የኢትዮጵያ ህዝብ በፍቅር በአንድነት ሆነን ከሰራን ብዙ ነገር መለወጥ እንችላለን አሁንም ፍቅራችንን ያብዛልን የምለው ወደፊትም ይሄ ድርጅት ብዙ ነገር ችግሮችን የሚፈታበት እኛ የሚያምርብን እኛ ኢትዮጵያውያኖች የሚያምርብን አንድነት ፍቅር አብሮ መብላት አብሮ መተሳሰብ ያንዷን ችግር የኔ ችግር ነው ብሎ አብሮ በመስራት ነው እኛ የኢትዮጵያኖች ባህላችን አባቶቻችን ያወረሱት አሁን እኛ ባንብ ተገብረው እኛ እዚህ ደረጃ ደርሰናል የዛ የአባቶቻችን ውጤት ነው አሁን ደግሞ ለነገ እኛ ለምን ወልዳቸው ልጆች ምንድነው ይዘንላቸው የምናስተላልፍላቸው ታሪክ ብሎ ያንን ነገር ማሰብ አለብን አለመተባበር ዘረኝነት ጥላቻ ይሄ አንተ ጎሳ ነው ይሄ የኔ ብሔር ነው እንደዛ አይነት አይደለም እኛ የሚያምርብን አንድነታችን ፍቅራችን አብሮ መተባበር አብሮ መስራታችን አብረን በፍቅር በአንድነት ከተባበርን ኢትዮጵያን አገራችንን መለወጥ እንችላለን በዚህ በሁለት ወር ውስጥ የ10 ቤተሰብ ህይወት መለወጥ ከተቻለ ከዚህ በላይ መስራት ይቻላል እና ፈጣሪ ደግሞ የበለጠ ፍቅር ያድለን አንድነትን ያድለን ዘረኝነትን መጠላላትን እንደዚህ ያላስፈላጊ ቃላትን መነጋገር ይሄን ነገር በሁላችንም ኃላፊነት ወስደን ለሀገሬ ምን አደረኩላት ሀገሬ ለኔ ምን አደረገችልኝ ሳይሆን እኛ ተዋብረን ከሰራን እኛ ተስማምተን ከሰራን ምንም የማይለወጥ ነገር የለም ጣሊያን እንድል የነሳ ነው አብረው በመተባበር አብረው አባቶቻችን በመዝመት ነው አይደል እንዴ ስለዚህ አሁንም ያለን እንድነት አሁንም ያለብንን ችግር በየአካባቢው የሚያዝኑ የጧሪ ቀባሪ ያጡ በእንደዚህ አይነት ችግር ህፃናት የሚደፈሩበት ጊዜ እንደዚህ የሚያደርጉ ሰዎች ብቻ የሰው ሰውኛ አስተሳሰብ ኖሯቸው ሳይሆን የእንስሳት አስተሳሰብ ኖሯቸው አጉል ስልጣኔ የሚባል ነገር ይዟቸው በሚያዩት ነገር በኢንተርኔት ወይም ደግሞ በሶሻል ሚዲያ የነጮችን በመከተል የስልጣኔ ስሜት ይዟቸው ነው እንጂ አውቀው ይሄ እውቀቱ ሰልጥነው ሳይሆን የህይወታችንን ስሜት የሚሆን ነገር ነው የሚሆን ድርጊት ነው ይሄ ዋካችሁን በእንደዚህ አይነት ህይወት ውስጥ የምትኖሩ ራሳችሁን ቆም ብላችሁ ማየት አለባችሁ በባህልም በሃይማኖትም በፍጹም የማይፈቀድ የማይደረግ ነገር ነው ትናንት ላይ እንደዛ ያለቀሱ እንደዛ ያነቡ ያዘኑ የተከዙ አርቲስቶችን ብቻ አይደለም ያዘኑት ያለቀሱት መላው የኢትዮጵያ ህዝብ በሙሉ ነው ያለቀሰው ያንባቸው ታብሶላቸው የነሱም ባደስተኛ ሆኖ መታየታቸው በጣም ደስ የሚያሰኝ የሚያስደስት ነገር ነው ከዚህ በላይም ደግሞ በስራቸው እንደሚሰሩ የኢትዮጵያ ህዝብ ደግሞ በፍቅር በአንድነት የበለጠ ተዋብረን
ታሪክ እንደምንሰራ ያለብን ችግር እንደምንቀርፍ ተስፋ አድርጋለሁኝ ከፈጣሪ ጋራ ከእግዚአብሔር ጋራ። የዛሬ ይሄን መስል ነበር ውድ ሀገሬ ልጆች፣ በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።